በሩሲያና ዩክሬን መካከል የጀመረው ጦርነት ያለምን ጎራ አስተላለፍ እየቀያየረ አራት ወራት አለፈው ሀገራቱ የጦርነት አዙሪቱን እያዩ የአንዳንድ አገራትን ሀገራትን አስተላለፍ መዋጀቅ እየታየበት ሲቀጥል የአሜሪካና እሷ የምትመራው የሰላሳ ሀገራቱ ጥምረት ኔቶ ግን ሩሲያን በእጃ ዙር ከገጠማት ጦርነት አሁን ወደ ለየለት የፊት ለፊት ጦርነት ለመግባት ከመወሰንም በላይ ፊንላንድና ሲዩዲንን አባል አድርጎ ሩሲያን ኔቶ እንደ መቀነት የተጠመጠመባት ይገኛል ጦሩን ከአስር እጥፍ በላይ አሳድጎ በምድር በአየርና በባህር ከበባ ውስጥ አስገብቶ ከመቸውም ጊዜ በላይ ለሩሲያ ቀርቦ ውረድ እንውረድ አይነት ጨዋታ ውስጥ ነው ያለው አሜሪካ መራሹ ኔቶ ከዚህም በላይ በስፔን ማድሪድ ያደረገውን ስብሰባ ሲያጠናቅቅ ኔቶ ሩሲያን ዋነኛ ጠላታች እናት ብሎና ጠላት ያላትን ሩሲያምንም በየትኛውም መንገድ ለመገዳደርና ለማሽመድመድ ተማምሎ ነው ስብሰባውን ያጠናቀቀው ሩሲያና ዩክሬን ጦርነት ውስጥ በገቡ በቀናት ዩክሬንን ወግኖ የሚቆም ካለ ካርታ ላይ ብቻ ነበረ የሚል ታሪክ አስቀርቼ አመድ አደርጓለሁ ያለችውን ሩሲያን ዛቻ ሰምቶ ባላየና ባልሰማ ከቶ እንዴት ማለፍ ይቻል ነበረ ነገር ግን የሩሲያና ዩክሬን ጦርነት ጊዜ በገዛ ቁጥር ፈርተው በርቀት ሁኔታውን ሲያዩና ሲያዳምቁ የነበሩ ሁሉ አያያዙን አይተጭብጠውን ቀማው እንዲሉ ሩሲያ እንደፎከረችው ኒኩሌሩን እንደ ዋዛ በቀላል እንደማታጨሰው ሲረዱ በመሳሪያና ሰብአዊ ድጋፍ የጀምረው የአሜሪካ መራሹ በዩክሬን የእጅ ዙር ሩሲያን መገዳደር ውሎ ሲያደር አሁን ላይ ወደ ለየለት የፊት ለፊት ጦርነት ለመግባት ኔቶ ልቡን ነፍቶ እንዲቆም ቢያደርገውም ዙሪያውን ተጠምጥመው ባፍጢሟ ሊደፏት ለተቃረቡት ሩሲያ የታጠቀችው ኒኩሌር ልትኳኳልበት አይደለምና እንዳታጭ ሰው አስግቷል ሩሲያም በጠፈር ሳይንስ አለምን ትመራለች ከእሷ ቀጥለው አሜሪካና ቻይናም በጠፈር ሳይንስ ይጠበባሉ ሩሲያ ኃይለኛ የኢንተርኔት ሀከሮች ጠላፊዎች አሏት በዚህ ረገድ የጠፈር ሳይንስ ቀዳሚ ነኝ የምትለው አሜሪካ ቀር አውሮፓውያኑም ጭምር ይፈሯታል ሩሲያን አሜሪካ ባደረገቻቸው ምርጫዎች በጀርመንም እንዲሁ ሩሲያ የሳይበር ጥቃት አሊያም ተጠቅማ የፈለገችውን በቴክኖሎጂ እንዳደረገች ሀገራቱ ደጋግመው ሲከሱ ይደመጣል ሩሲያና ዩክሬን ጦርነት በጀመሩ በሳምንታት ጊዜ አሜሪካ የሳይበር ጥቃት ልትፈጽምብኝ ነው ስትል ሩሲያን ደጋግማ ስትከስና የምትገባበት ሲጠፋት ማጣፊያውም ሲያጥራት አይተን ነበረ አዛውንቱ ጆ ባይደን እንዲያውም የዛሬ ሁለት ወር ገደማ የአገሪቱን ባለሀብቶች ሁሉ ሰበሰቡና እንዲህ አሉ ሩሲያ የሳይበር ጥቃት ለመሰንዘር መዘጋጀቷን መረጃው ስለደረሰን የኩባንያዎቻችሁን ቴክኖሎጂዎች ቁልፍ ሁሉ ዝግ አድርጉ ከዚህ ውጭኛ አይደለም እናንተን ለራሳችን መከላከል አንችልም ሩሲያ የፋይናንስ ወታደራዊና የኒኩሌር ተቋሞቻችንን ፓስወርዶቹን ከፋፍታ በመግባት ልታመሰቃቅለንና በራሷ ፓስወርድ መልሳ ልትቆላልፈው ስለምትችል አሜሪካ ማድረግ የምትችለው የቴክኖሎጂ በርና መስኮቶቿን ሁሉ መቆላለፍ ብቻ ነው ብለው ነበረም። አዛውንቱ ጆ ባይደን የዛሬ ሁለት ወር ገደማ ሩሲያ ከና አሜሪካና አውሮፓውያኑ ጋር ከገባችበት ጦርነት ጋር ተያይዞ በኒኩሌር ብቻም ሳይሆን ከፍተኛ የሳተላይት ውድመትና ጥቃት በማድረስ አሜሪካና አጋሮቿን የቴክኖሎጂ አይነ ስውር በማድረግ ትርምስምስ ውስጥ ልታስገባቸው እንደምትችል ሲገለጽ ሩሲያ ምልውናይን ለማስጠበቅ አይደለም የሳይበርና ሳተላይት ጥቃት የኒክሌር ቦምቡንም አዘንበዋለው ማለቷንና ለዚያውም አሁን ድረስ ይህንኑ ደጋግማ ማሳሰቧን ስናስታውስ እናም የአሁኑ የሩሲያና ባላንጣዎቹ ውጥረት ለምን አለምን ሁሉ ያስጨንቅ እንዴት አያስፈራ ሩሲያ ወር በፊት ከምድር ተተኩሶ ጠፈር በመድረስ ማንኛውንም ውድመት የሚያደርሰው ኑክሌር ታጣቂውን ኤስ500 ጸረ ሳተላይት ሚሳይልዋን ለሰባ ዓመታት ማርስ ላይ ስራውን ሲያከናውን ቆይቶ አገልግሎቱ ያበቃውን መንኮራኩሯን ያወደመችው በዚሁ ኤስ500 ጸረ ሳተላይት ሚሳይሏ ነው ያውም የዛሬ ገደማም አሁን ከመቸውም ጊዜ በላይ ይህንን ሚሳኤል ዝግጁ ማድረጓ ሩሲያ ከምድርም ከባርም ከአየርም እየተፋለሟት ላሉ ባላንጣዎቿ ጠፈር ላይም ልታደባያቸው ስለመዘጋጀቷ የበዙ የስጋትና የጭንቀት ማስጠንቀቂያዎች ከባላንጣዎቿ አሁን ተደጋግመው እየተደመጡ ይገኛሉ ወይሮሲያ ከዚህም በላይ አሁን ሩሲያ ቻይናና አሜሪካ ሌላ ፍጥጫ ሌላ ትኩሳት ጨምረዋል ሶስቱም ምድሩ አልበቃቸው ብሎ ማርስ ላይ ኑክሌር ለማበልጸቅ ጥድፊያ ላይ ናቸው ከምድር ወደ ማርስ በዞረው ከፍተኛ ፍጥጫ ግን አሜሪካ እንደ ሌሎች ሀገራትን ማሰለፍ ከጎኗ አአአ በፍጹም አልቻለችም ቻይናና ሩሲያ ግን የጠፈር ኅብረታቸው የበለጠ ጠንክሯል በጋራ ሰፊ ርብርብ እያደረጉ ነው ይህ አሜሪካንን ካሁኑ ኩፍኛ አቅሟን ቅስሟንም እያዛለው ነው ሩሲያና ቻይና ሃይፐርሶኒክ የተባለውን ከድምፅ አስር እጥፍ የሚፈጥን ምንም አይመክቴ ሚሳኤልን ከታጠቁ አመት አሜሪካ ግን አራት ጊዜ ሞክራል ተሳካላትም ራሷ አሜሪካም ያላረጋገጠችውና አሳካችሁ የሚል መረጃ ግን የዛሬ ወርገደማ ወጥቶ ነበረ አሁን የራሷ ሚዲያ ሲኤንኤን ይዞት በወጣውና። ፔንታጎንም ባረጋገጠው መረጃ ግን አሜሪካ አሁን የሞከረችው የሃይፐርሶኒክ ጀት ሙከራ በፍጹም አልተሳካም ብሏል ከቀናት በፊት አሜሪካ ለምን ሀያል ሆና በጦርም በኢኮኖሚ መሪነቷን የበለጠ ማረጋገጧን ገልጸው ነበረ ጆ ባይደን የእሳቸው ኑሮ ሸባ ግን ይህ ያልተሳካው የጀት ሃይፐርሶኒክ ሙከራ ውሃ ከልሶበታል እናም ቻይናና ሩሲያ ይህንን ሰምተው ጮቤ ረግጠዋል አሁን ሩሲያ ደግሞ አሁን ኔቶ እያደረሰባት ያለውን ከበባ ተከትሎ በዩክሬን የምታደርሰውን ውድመት አስደንጋጭ ሆኗል በኦዴሳ አከታትላ በተኮሰችው ክሩድ ሚሳይሎች ህንፃዎችን ወታደራዊ ቤዞችን ሙሉ በሙሉ አውድማለች ኦዴሳን ሙሉ በሙሉ ለመቆጣጠር ያስችላት ዘንድ የመጨረሻዋን ሊቺኒስክ ከተማ ላይም ከባባት ጥቃቶች ያደረሰች ሲሆን ስትራቴጂካዊ የነዳጅ ቦታዎችን ከመቆጣጠሯን በላይ ከተማዋን ሙሉ ለሙሉ ተቆጣጥራለች ረዳት የሀገር ውስጥ ሚኒስትሩ ቢታሊ አሁን ሩሲያ የሎሃንስክ ሊቺኒስ ከተማን ሙሉ በሙሉ ይይዛለች የማጥራት ስራ ብቻ ነው እያከናወን ያለ ነው ብለዋል በኩራት አሁን ሩሲያ የተቆጣጠረቻት ግዛት የቀድሞ አስተዳዳሪ ወታደራዊ ኃላፊ ሰርጌ ሃይዳይ ደግሞ ሩሲያ ታይቶ የማይታወቅ የሚሳይል ወርጅ በሁሉም አቅጣጫ እያወረደችብን ነው ሩሲያ አሁን የምታደርሰው ጥቃት ምንም የሚለየው ነገር የለም ብለዋል ምንም ሁሉም ላይ ሚሳኤል እያወረደች ወደ ፍርስራሽነት እየቀረየረቻቸው ነው ብለዋል ተስፋ በቆረጠ ድምጸት በሌላ በኩል ኔቶ ሰሞኑን ሩሲያን ጠላት ወይም ስጋት ናት ሲል እንደ እንደኮንናት ሁሉ የቀድሞው የአሜሪካ መከላከያ ሚኒስተር ጄምስ ማቲስ የሩሲያ ጦር ሞራር አልባ ብቃት የለለው ጄኔራሎች የመሩት ከንቱ ስትራቴጂን የተከተለ ሲሉ የሩሲያን ጦር ጥንብር አውጥተውታል ቭላዲሚር ፑቲንን ደግሞ የቀድሞው የአሜሪካው መከላከያ ሚኒስትር ጄምስ ማቲስ ጥዠታም አምሮ የታወከ ሲሉ አምርረው እርግማንና የንቀት ውርጅብኝ አውርደውባቸዋል ጀምስ ማቲስ ሲቀጥሉ ቪላድሚር ፑቲንን ያላሏቸው ምን አለ ለዚህ ዘገባ ቃላቶቹ ደስ ስለማይሉ አልጠቀስኳቸውም አድማጮች እናም የቀድሞው የአሜሪካ መከላከያ ሚኒስትር ሩሲያ በቅርቡ በአሜሪካና አጋሮቿ ትዋረዳለች ሲሉ አስተያይታቸውን ደምድመዋል ይህ በእንዲህ እያለ ሩሲያ በተለይ የአፍሪካ ዳ ሀገራት በሩሲያ ዩክሬን መካከል ባለው ጦርነት የገጠማቸውን የምግብና ማዳበሪያ ጥረት እንደሚረዱና ለዚህም ዩክሬን በጦርነቱ ምክንያት ታግቶብኛል ያለቸውን ስንዴና በቆሎ በተለይ ለአፍሪካ ሀገራት ይደርስ ዘንድ ቪላዲሚር ፑቲን እርምጃ እንደሚወስዱ ከሳምንት በፊት ሩሲያ ሲበሩ ለደረሱት የወቅቱ የአፍሪካ ህብረት ሊቀመንበር ማረጋገጫ ሰጥተው ነበረም እናም ሩሲያ ከዩክሬን ጋር ጦርነት በጀመረች በቀናቱስ ውስጥ ተቆጣጥራት የነበረችውን ዩክሬን ከሌላው ዓለም ጋር አሁን የምትገናኝባት አንዲቷ ብቻ ወደብ የስኔክ ወደባዊያ ደሴትን ለቃወታለች ይህን ተከትሎ ዩክሬን አምርታው ተከማችቶ የሚገኘው 200 ሚሊዮን ገደማ ኩንታል ስንዴና በቆሎ ለተለያዩ ሀገራት ይደርሳል ተብሎ እንደሚጠበቅ ተገልጿል አሁን አሁን የተለያዩ ተንታኞች እንደሚሉት ኔቶ ሩሲያን እንደ ሰንሰለት ዙሪያዋን ለመቆላለፍ የተጣደፈ ነው ምናልባትም በፊንላንድና ሲዩዲን አሊያም በሉቲኒያንን ምክንያት ሩሲያ አንድ ብትወስድ ሳንዶች ሊያደርጋት ያሰፈሰፈው የኔቶ ጦር ሩሲያን በአየር በምድርና በባህር የሚሳኤል ዶፍ በማውረድ ከላይም ከታችም በጋመ ንዳድ እየለበለበ የገና ዳቦ ሊያደርጋት ቋምጧል ይላሉ ችግሩ ሩሲያ እንዲህ መሃል አስገብቶ ሊያሽመደምዳት ያሰፈሰፈውን አሜሪካ መራሹ ኔቶን እጇን አጣጥፋ ትመለከተዋለች ይ ሲሉ ይጠይቃሉ ከዓለም ከግማሹ በላይ ኒኩሌር የታጠቀችውና ህልውና አደጋ ከተጋለጠ ወደ ማንኛውም በየትኛውም ማቅጣጫ የኒኩሌር ውጅብኛ ወርዳለው ያለችው ሩሲያ መቸም ይህንን ኑክሌሯን ዝም ብላ ታየውም ታጨሰዋለች ይላሉ ብዙዎች ስጋታቸውን እየጨመሩ ኔቶ አሁን ቦምብ ቦምብ ሚሳኤል ሚሳኤል ሆኗል የሚያገሳውና የሚተነፍሰው እየተባለ ያለው የፊንላንድና ስዊድንን አባል መሆን ተከትሎ ሩሲያ ላይ ወዮልሽ አለቀልሽ አይነት እንቅስቃሴ ውስጥ ከመግባቱም በላይ ከቀናት በፊት የሩሲያ ወዳጅና ከሩሲያ ጋር ሆና ዩክሬንን እስከ መፋለም የደረሰችው ቤላሩስ ድንበር ተጠግቶ አውዳሚ ሚሳይሎችን በማጥመዱ ሩሲያ ቤላሩስን ከኔቶ ለመጠበቅ በፍጥነት ኒክሌር እንደምታስታጥቅ ማስታወሷ ይስታወቃል ኔቶ ግን ቤላሩስ ኒኩሌር ሳታስታጥቅ ማደባየት የፈለገ ይመስላል አሁን አለውልይ ሲል ከሩሲያ ጋር ወደ ጦርነት በከተታት ዩክሬን በኩል ተከታታይ ጥቃት መሰንዘር ጀምሯል በእርግጥ ቤላሩስ ዩክሬን ተደጋጋሚ የሚሳይል ውርጅብኝ አወረደችብኝ ስትል ነው የከሰሰችው ሩሲያ ኤስ 400 ና ኤስ 500 ጸረ ሚሳይሎቿ ከየትኛውም አካል የሚተኮሱ ሚሳይሎችን ሁሉ ልቅምቅም አድርገው በመጉረስ ያከሽፋሉ ሩሲያ ደግሞ እንኳንስ አብራት ለሞት ለተሰለፈችው ቤላሩስ አይደለም እነ ቱርክን እንኳን ሳይቀር ኤስ 400 ሚሳይሎቿን አስታጥቃለች እናም ዩክሬን ደጋግማ ወደ ቤላሩስ የተኮሰች ያለውን ሚሳይል በአብዛኛው ማክሸፏን ገልጻለች ይህንን ነገር ግን መዘዙ የበዛና ሩሲያን በዩክሬን ላይ የምታደርሰውን ጥቃት የከፋ ከማድረጉም በላይ በቀጥታ ከኔቶ ጋር ወደ ለየለት ውጊያ እንደሚያስገባቸው ተፈርቷል አሁን በዩክሬን ሚሳይል መደብደብ የጀመረችው ቤላሩሱ መሪ ሩሲያ በጠላቶቿ ላይ ኑክሌር እንድትጠቀም ባለፉት ቀናት ማሳሰባቸው ይታወሳል ያውም ደጋግመው ቤላሩሳውያን ደግሞ ሙሉ በሙሉ ከሩሲያ ጎን ስለመሆናቸው ሲገለጽ ይሰማል እናም ልክ ኔቶ የአባል አገራቱ ላይ የሚደርስ ጥቃት የሁሉም አባል አገር ጥቃት እንደሚሆነው ሁሉ የሩሲያ ወዳጅ ቤላሩስ ላይ የሚቃጣ ጥቃትም የሩሲያ ጥቃት ይሆናል ማለት ነው እናም መዘዙ ከባድ ነው የጦርነቱና ዙሪትም ያፈጥነዋል ማለት ነው ኔቶ አሜሪካ ሸላልማ ያበጀችው ነው ከዚህም በላይ አብዛኛውን ባጀቱን ራሷ የምትሸፍንለት ነው ኔቶን የምትመራውም ራሷ አሜሪካ ናት አሁን የኔቶ መስፋፋት በአውሮፓ አልበቀውም እንዲያውም በሩቅ ምስራቅ የአሜሪካ ባላንጣ ቻይናን እንዲሁም በኮሪያ ልሳነ ምድር ሌላዋን የጉልቤው ኪም ጆንግ ኡን ሀገር ሰሜን ኮሪያንም ጥርስ ውስጥ ለማስገባት አሜሪካ አሰፍስፋለች። ለዚህም ሁለቱንም ቻይናንም ሰሜን ኮሪያንም እንደ ድንች ዙሪያውን ለመጥበስ ይቻል ዘንድ ታይዋን ጃፓንና ደቡብ ኮሪያና ሌሎች የዥያ የአሜሪካ ወዳጅ አባል ሀገራትን ያካተተ የኔቶ አይነት ኃይል እውን ለማድረግ ከፍተኛ ሩጫ ላይ ናት አሜሪካ እናም ይህን ለማሳካት ቻይናና ሰሜን ኮሪያንም ቀለበቱ ውስጥ ለማስገባት የመጨረሻውን ሩጫ ይዛለች አሜሪካ ወይ አሜሪካና የዘንድሮ ሩጫዋ ይህ ግን እንደ ሩሲያ ለምትገዳደራ ቻይና ቀላል አይሆንም እያሉ ነው ብዙዎች በዚያውም መንገድ ተጉዝ አሜሪካ እንኳንስ ዘንቦብሽ እንዲሉ እንደ ሲጃራ ኒኩሌርን ለሚያጨሱት የሰሜን ኮሪያው መሪ የአሁኑ የኔቱ አይነቱ የኤዥያ ህብረት ሰሜን ኮሪያ የሌለችበት አለም ምን ታደርጋለች ላሉት ኪም ጆንግኡን ኒኩሌራቸውን ለሞከራ ሳይሆን ባላንጣዎቻቸውን ለማጥፋት ለማፈንዳት ጊዜ እንዳያጠፉ ያደርጋቸዋል እናም ያውኑ በምስራቅ አውሮፓ አሁን በኤዥያና በአሜሪካ በኩል እየታያለው እረፍት አርባ የጦርነት ሩጫ እጅግ አስደንጋጭ አስፈሪም ሆኗል በስተ አሁን ደጋግመው እየወጡ ባሉ መረጃዎች ዩክሬን በሩሲያ ከተሞች ላይ የባለስቲክ ሚሳይል ጥቃት ማድረሷን የሩሲያ መከላከያ ሚኒስቴር አስታውቋል የጥቃቱ ሰለባ ከሆኑት ቤልግሬድ ስለምትገኝበት ዩክሬን ያስወነጨፈቸው ባለስቲክ ሚሳይሎች ቶቺባዩ የተባሉ መሆናቸውም ተነግሯል አሁን ዩክሬን በአውዳሚና ረጅም ርቀት ተምዘግዛጊ ባለስቲክ ሚሳይሎች ጥቃት መሰንዘር መጀምሯ በእርግጥም ዩክሬንን አስታካ ሩሲያን እየተዋጋ ያለው ኔቶ እንዳለውም ሩሲያን የበለጠ የቀረባት መምጣቱን ያሳያል ይህም የተፈራውን የኒኩሌር ጦርነት አይቀሬነት ብቻ ሳይሆን ጊዜውንም በጣም እያፈጠነው ነው አሁን የአብዛኛው የዓለም ስጋትና ፍርሃት እውን የሆነ መምጣቱ ሲታይ የአሜሪካ መራሹ እንዲመጣ ግን ሩሲያ ከኑክሌር ቡፌዋ ያሻትን ቶሎ እንድትመዘው በሞቴ ብሎ የመጋበዝ ያህል ከፍተኛ መጓጓትና መባተት የታየበት ሆኗል